ايوه ستات اندى سرعون قالو جن بزا ستاتي اتفرد بني عند دلستاني اباكن واندمي من مسألة بدقامي راسي لاستواوك اهجي لالو قال قبال لالو كاون بوالا دقامي سلابات عندم نقر على ورب سلسو من مينت ياكل ضيقر قال قبال لالو جرسك بقى ايهونو كازي ليلا من اندمل من مالهوكم منم نقرات بل من انداد الرك تاوك الله كجربعي هيدي ما ينصر سرطان يسرعه ستتك لما درق بله اني اندام الناقر يامرون بما الناقر للا استسر اباكو اندمي لردها بل قالو لاني بلا لتوودا درقونا لانتا بيجيب شايد اللي ميمودا درق لزا لجورجو يو سويي اندام درقو قالين سرطوالو لسوم جمر بيين لسوم بيين ميمودا درق منم شقريلو ناز يامور أردت أشخاص في اللي جينال. سونر أي رأي اللي قال لونه. من تفضّره. ناز. يا أمور اللي تراجعني قبل. يوم نقدر ما نرجع لبشوفك. إيش يقولون هون ترى قاكي. ناز ما رجع قط تشالش. أكون. أكون ناز دابولا لج. سونر أي رأي اللي قال لونه جالش. نو استيان تاورا. من ناز. هلو. من كوي. يوم تاوري من ميجي قبل يدلم. بس. من. እሺ ያስተካክለዋለሁ እሺ በቃ አሁን ነው ደውላቸዋለሁና የት እንዳሉ ወዴት እንደሄዱ ልወቅ ጭፈራ ቤት ነው የሚሆኑት እሺ አሁን ተረጋጊ እሺ ተረጋጊ በቃ ትንሽ ቆይቼ ደውልሻለሁ ቻው ቻው ምን ተፈጠረ ምን አለች የሆነት ሶነር ራይ ሊገለው ይችላል ሶነር እኮ ነው ምን ሊያደርግ እንደሚችል አናውቅም ስለዚህ አላውቅም አይነሳ سونر ايرانين يونا نگر انداتا ايران قدبول عبيت وندمي كچ فرابيتو بفتنه توتا سونر ود ازاي يمطانو مكنياتون علاوكم كن انت لايو هون اينت كيم يزول مسلني بفلغو سات ممطات يچلال اني وديت ماليدم من يالك نو انت قوي يالكو الگباهم اندي كذا طفا بيالو اني ود ازا متشي سونر نارگاقوالو نا كذا بوحالا ني ممطات يچلال سل تملس ممطات يچلال شي قوي من اندايادرگ نو وندمي من اندايادرگ نو اندايتكوسبي نو مندن نو كفلغا يمطانا يفلغون نگر يادرگ يمطا هلو علي دمالك بقى علي دمالك اشي اني نازم فلكي لاغنيات اشي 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 دبل اسابقني اكو اشي اكو اني ما بري لمتا تو تو اسفلك اتنسى دنانا الم لا اللي تبال مداني ستهونيال ግን ጭንቅላቴን ቀና ማድረግ አቃተኝ እዚህ ቀኑን ሙሉ ስጠብቅ ነበር እውነት ለመናገር ይሄን ለምን እንደማደርግ እንኳን ማውቅ አልቻልኩም አሁን ብትሄጂ ነው የሚሻለው ሲራ ፋቲየው ለኔ እኔ ከጎን አለሁ ግን ምን መሰለ አሁን ሐሳቤን ለመቀየር አላሰብኩም አትመሰክሪ አውቃለሁ ቃለሽን ፈርመሽ አትሰጪኝ ምንም ችግር የለውም ስለኔ አንድ ነገር እንድታውቂ ፈልጋለሁ እኔ ጥፋተኛ ነኝ ሲራፕ ጥፋተኛ ነኝ ሰሊም ትክክል ነው እኔ በጣም ቆሻሻና የማረባ ሰው ነኝ ነገሮች የተለዩ ቢሆኑ ደስ ይለኝ ነበር ምንም ነገር መቀየር አልችልም ስለዚህ ይሄንን ከተማ ለቅቄ መሄድ አለብኝ ወይ በሰንሰለት አስሬ ወይ ደሞ ጥዬ መሄድ አለብኝ አባክ እንደዛ ተበል ሌላ እንድታውቅ የምፈልገው ነገር እኔ ነፍሰ ገዳይ አይደለሁም ሲራፕ يا مثل باي سرز نورو هلوم سو سليمم هنا هلوم سو اني ملون اونات ياوك او نبر هلونم نگر موني چلالو سيراب جن قد ادلهو ستت ابكي نبرو سو من اينت اندهونا اهونا يتشال وشتامني
أجبر باري سوني كل لانشي هالين سميت هولين بيون عندنو إيه مدانيت تنش دكم كم لياراقيني جلال جنيه كونجوك أنو يمي عبرا نسوك أنو تاوك ألش لما موت بتأم كونجوك أنو بتأم دك مونيال أباك شانتي جزيبي شانتي تي؟ أش بك عرفت أدرك برقت أني نتيه لفاتي ما استنقك أمونو قلت سنو تلك ما استنقك أني أنا كبرت قطع درسبتكو بتعم تلك تقاتي في السوابت أوف قني يونت إن الزيانت كوشاش هسرا وستيقى بربي يبج رشال قمتكم نبر السما قمتش نبر تككلني على هنا نقرات تدرج يالشين سلبري قدامي نقرشين سمنة النرج ميالشين يانشينش أنديت يوم قبل شيء ما يتيون ربنا ينور ربنا على وكم السما دنانو دنقت والجن أباك شو لنا قرس كيفك أدرس بتشرش هذا قبل ندرس أنا هنا قرمة أرشها من دنو جنان عندك كدالي قوي من كد أنتي كوستس كتوش أدرس عندك كداو تهين قوي أبا بالك نابك أقدام فتاتي جالكينو سليم بتأمي يسكرم كينو سلام أتي. تادس. أنا أبغى أجنان كراني. نايد بولارن ما يتفرق له. عندي ليش؟ كيف المطارات تستنو؟ أم سجن له. من ما يدري. ملك أمد البلي. يكناش ستجار شاساوكين تكمل شيء أبغى شو؟ ملك تريك له. إسكاون زينة شندي. منو يمت أهو منوري إلا ما طارتنو؟ እንደውም እዚህ ስላገኘሁሽ በጣም ደስ ብሎኛል እንኳንም ኖርሽ ጠዋት ካና አብሮሽ ስለነበር ላናግርሽ አልቻልኩም ስለዚህ አሁን ብቻሽን ስለሆንሽ እናውራ ሰሊም ከመፈረሜ በፊት እንዳስብ ነግራይ ነበር አስብበታለሁ እና ማስጠንቀቅ ያህል ለመቀበል ወስኛለሁ በጭራሽ አልፈረምም ጥሩ ጥሩ ውሳኔ ነው አመሰግናለሁ ይሄኔ እዛ ወረቀት ላይ ፈርሜ ስተት ሰራ ነበር ጠዋት ላይ فاتي راسو لن يصالفو لسيطة نبار قالي مل الشيء لانا ساندو نسل اوك اليوني چلال بدك كل اندسو ايد اللم اشي اللي ناشنات تس جنك منو ماينت يازن سميتو ستشن دينور ازي غار يالو نگر کانچو ساني غاري ميا گنا يونا گري اللم سيرات اهونم برو لهونشي يتبقشنو ليلى يمي تبقى ما نم سويلو سلازي بوليس تابي ستشون قال بچراش اتارش لمن ايولش لفاتي ميون عندك قدالي يا ستشو قال قال ما حل ليلو سلازي بزال يفرد بش ايچلم انا قوي تاديا نزال تلقاو يا سبكنو اون فاتي انديت نو طوات كنبر يتشاله نو يهونا بوتا بروس لميد يورا نبر مداني تو تصنو ارغو بتن ميونو قوي قوي قالي ملشي اندما نساوكم ايه منو مالتنو يهونا نگر لي ادرگنو فاتي اندات تتاقين اندات تتاقين كذيبا لا اندات كربون سالي منگدو ايهنو مهوني لبتم نگر اندازي مقواجات لبتم الفا لكم نبرگين يهونا نو فاتي قوي منم نگر على بكام يما نگر اتورا اسنتو فاتي باك اندازات تادر ليلا منم ادرگ چلالو ودت ليد چلالو سيراب يچارسوني لگلوني الگباش ሙጡ ሁሉም ሰው በፍጥነት ይውጣ ሶነሪ ፈራውት ነገር ባላ አደረክ እባክ እባክ
فاتي وداجي يباكن اسو نغر تطلو تشلال اندزي عينت نغر يميادرك سو ايدلم سلازي يباكن طالو هيوتي ابقتو لتلالكواچو كو منم ايغباچوم فاتي انسو ياسروني ميغلونيا فاتي سالي من اند ادمطو باكن اهون قالين اندلوط اندما يفلق يي نغري نو كلاچو سيرابو دي انچيني مچمرال اباكاچو لتوط تشلالاچو فاتي لبچي لا نغرو فلقال بزو اتلفا انيا بنورا منم ايقيرم اباكاچو بزو برو زغوت ودني اندا تتطغا اهون حساب لا اسقيري يي مكركو ايدلم فاتي لا ورا بچا لكن دولت مكنيات هي سوتش هنا نورالن بسرا زماني بزو عسكري مرمر على هيجالو اندز عينت گوديش بزو ايچالو اهون بيميتو 5 دقيقوت من اندي ميطا نغرهالو اهون ادامطي يانن سلت غرورو لاي ادرگست قورطاو دم سرن تاگنيواله كزام تدمواله يا مون سي جمر انت راسن ما دانات شيلم انيا من ما ادرگان شيلم يفلگه نغر بنادر انكو لي سارا ايچلم بزو دم بمفسس مموت عند نغر نو كليلوچ اماموتچم يتلهي نو چنقلاخ سلي تكوسو كمموت ويم بمسكو زل وركو كمموت غير يي اماموت بچرشا يگناي سلازي لمچرشا 5 دقيقوچ يا اماموت كفلن بدم بتايوال بنزي 5 دقيقوچ است براس دم تانقا يتفرافرك مريت لي تورقاله ايو لفاتي كذا لراس من تلوال مسله كامس دقيقا بفيت ود نبرو بملس نورو تلاله تلمناله گن من ما ادرگات شيلم بزو دم بماطات تموتاله بزي مرچا يمتهد كونه ሁሉንም ነገር አንድ ባንድ በርግጠኝነት ታጠዋለ ህመነኝ እና እኔ እንድሰማኝ እፈልጋለሁ ሽፋቲ እኔና አንተ በተረጋጋ መንፈስ ቁጭ ብለን እናወራለን አሁን የምነግረ ነገር ላንተ በጣም የሚጠቅም ስለሆነ ነው ግን ደግሞ አሁን አልፈልግም ምትለኝ ከሆነ ከዚህ ወጣና በሩን ዘግቼ ማንንም ሰው እንዳይገባ እናገራለሁ ስለዚህ እዩት ቀራለ ማለት ነው በደንብ አስብበት ተባከን ግን ሁለተኛ ምርጫ ከፈለክ አሁን ቁጭ ብለን በደንብ በተረጋጋ መንፈስ ማውራት እንችላለን ማለት ነው ለሴራፕ የሰጠችውን ቃል እንዳታነሳ ነግራታል አያሁን የምናወራው ነገር አግኝተናል አንድ የሚገርም ትልቅ ነገር ልነግር ፈልጋለሁ እሺ እሺ መጀመሪያ ምን እንደተፈጠረ ንገረኝ እሺ መጀመሪያ ንጻ ለቀሃለሁ ምክንያቱም አንተ ልክ ንጻ ስትወጣ ለኔ የበለጠ ጥቅም ይኖርሃል ይሄ የኔ ውሳኔ ነው የሚሆነው እሺ ቅጣቱን እንደምታስቀንስልኝስ ሰማኝ በዚያ አቋም እስር ቤት ውስጥ ለአንድ ሰዓት መቀመጥ አትችልም እንዴት ነው የሚሆነው እና ታዲያ ምንድነው ማደርገው ይሁን አሁን ሀሊሳዲን እንዳስረው ትረዳኛለህ ማለት ነው አብረን ሆነን ሀሊሳዲን ለህግ እናቀርባለን ከሱ ጋር አብረት ሰራለ ግን ደግሞ ለኔ ነው የምትሰራውሽ እሱም የበለጠ አደጋለው አደጋለው ሰውዬ አሁን አንድ ስባሪ ስለት ጉሮሮ ላይ ያደረክ ሰው ኮነ ስለምን አይነት አደጋ ነው ያወራለው በመንደር ላይ ምንም አይነት ከዚህ በላይ አደገኛ ሊሆን የሚችል ነገር የለም ደግሞም አሁን ነፃ ለቅቄ ወጥተ በነፃነት እንድትኖርና እንድትንቀሳቀስ ስለማደርግ እነሱ ላይ ጥርጣሬ እንዲኖር እንዳታደርግ መጨረሻ የእስር ቤት ውስጥ አይሆንም ለአንድ ሰዓት እንኳን አትገባ ቃል ገባላለሁ ምንም ቢሆን የትምርት ቤት ጓደኛዬ ነህ ምንም ነገር አድርጋለሁ የእውነት አድርጋለሁ እሺ ታካሚውን ገብተሽ ማየት ትችያለሽ አመሰግናለሁ ምንም አይደል ታዲያስ ናይዴ ናይዴ ፈጣሪ ማርሽ ጠበቃ ጀናካራ አባላለሁ ከሴቶች ማህበር ቶክዬ ነው ደዚህ የመጣሁት እንዴት ነሽ ከፈቀርሽልኝ አንቺ መርዳት ትፈልጋለሁ እንዴት ልረጅኝ ትችያለሽ አንቺ ላይ የተፈጠረው ነገር በፍጹም ያለቅጣት እንዲያልፈራ አደርግም አታስቢ አረ እንደዛ ታደርጊያለሽ አዎ እዚህ የመጣሁት ያንቺ ጠበቃ ለመሆን ነው መጀመሪያ የስነ ልቦና አገልግሎት ከዛ አንቺ ከኔ ምንድነው የምትፈልጉት ልረዳሽ የምፈልገው አንቺን መደገፍ ስለምፈልግ ብቻ ነው አታደርጉትም ለእናንተ የሚጠቅማችሁ ነገር ከሌለ አታደርጉትም ናይዴ እኔ በበጎ ፍቃድ የምሰራ ጠበቃ ነኝ እና ምን ያደረኩ ያለሁት በፍቃደኝነት ነው እና ደግሞ ሴት በመሆኔ አንቺ ላይ ተፈጠረውን ነገር ለሌላ ብዙ ሴቶች መማሪያ ይሆናል ብዬ አስባለሁ እኔ ላንቺ ስልሽ ደግሞ ልጄንም ጨምሮ ማለት ነው ስለዚህ እንድረዳሽ ፍቀጅልኝ ልጃለችሽ? አዎ ባንቺ ጥሜ ናት አሁን አዘኔታሽን ልታይልኝ ትችያለሽ?
እንዲ በመሆንሽ በጣም አዝኛለሁ። ለኔ አትዘኚ እርሹ። ሰነድሽን በደንብ አይቼዋለሁ። ማንንም ቢሆን መቀጣት አለበት። ለዚህ ጥፋቱ የግዴታ ቅጣት ማግኘት አለበት። ከደረጃው ድቄ ነው ገባሽ? ማንንም ሰው ምንም አላደረገኝም። ደግሞ ምርዳታሽን አልፈልግም አልጠየቅኩሽም በቃ። ለምን አትጅልኝም እንዴ? ቆይ ለምን ነው ሰላሜን ማትሰጡኝ? እኔ ለመንከታት ሞክሪ እሺ? ግን ቢሆንም አሳብሽን ከቀየርሽ ወይም እርዳታ ከፈለሽ በዚህ ማን እንደሆንኩ ብታውቂ ኖሮ እኔ ለመርዳት አትፈልጊም ነበር። አሁን ከዚህ ጅልኝ በቃ። እሺ በቃ ሶነር ኤራይን ምንም አላደረገውም አይደል? ተረጋጊ። ምንም አላደረገውም። በቃ ለምን አንቺ አትረጋጊም? ናዝ አኩና እናገረው ነበር። ሁሉም ሰላም ናቸው። ምንም ችግር የለም። ስለዚህ በቃ አንዴ ዞረሽኝ። አሁን ደህና ነሽ? አየሻውን መጣል። ሁለቱም ናቸው የመጡት። አሁን ተረጋጊ እሺ? ምን ተፈጠረ? ማንም ላይ ምንም የተፈጠረ ነገር የለም ናዝ። ሁለቱም ደህና ናቸው ፈጣሪ ይመስገን። ሁሉም ሰው ሰላም ነው። ደግሞ ኤራይ ከጎካን ጋር ነው። ይዞ ስለሄደ ምንም ነገር አልተፈጠረም። ለምንድን ነው ሶናር ከመኪናው ያልወረደው? ትንሽ መረጋጋት አለበት ያሙር። ወደ ቀልቡ መመለስ አለበት። ነገሩ ገና ትኩስ ነው። ንዴቱ አለቀቀው። ምን እናገራለሁ? ናዝ ናዝ ታይ እንዲረጋጋ ትንሽ ጊዜ ልትሰጪው ትችያለሽ? በቃ ይነጋገሩ በቃ። ኤራይን ምንድን ነው ያደረከው? እናትሽን አናገርሻት ናዝ? ሶናር እየጠየቅኩ ነው መልስልኝ። በህይወት አለ? እሱን እኔ አልጠየቅኩም። ኤራይን ምንድን ያደረከው? እውነቱን ልንገርሽ የምር ማወቅ ትፈልጊያለሽ? ሽጉጤን አነሳውና እግሩ ላይ ተኩስኩበት። እዛ ሄድኩ ልተኩስበት ነው? አዎ በትክክል። ሐሳቤ ከጉልበቱ በታች ልተኩስበት ነበር። ይገርምሻል አጥንቱን እንደነካው ከፍተኛ ጥንቃቄ ሳደርግ ነበር። ቆይ ምን እየልከኝ ነው? መስማት ትፈልጊያለ? ስሚኛ። እሱ ምላሽ ሊሰጠኝ ሲል እግሩ ላይ አነጣጥሬ ለመተኮስ የደቀንኩትን ሽጉጥ ጭንቅላቱ ላይ ደረኩበት። እሱን ለመግደል? ልክ ነሽ። አዎ ልገለው። ከዛ በሆነ መንገድ ያዙኝ። ሰዎች ጣልቃ ገቡብኝ። መስማት የፈለግሽ ይሄን አይደለም? ከዛ ልክ ውስጥ ስገባ ሶነር ሁለቴ ወደ ላይ ተኮሰ። እኔ ጣልቃ ገባውና ችግጡን ከሶነር እንደምንም ብዬ ተቀበልኩት። ለማረጋጋት አስቀመጥኩት። ከዛ ኤራ ሄደ። ከዛኛ ላይ ደቀነብን። እኔ ልክ እንደ ውጭ ሰው ነው የምታየው። ታገሉኛላችሁ ምናምን አለን። ይገርምሻል እንደማየው ከሆነ እኔ ላይ ሱቅ ይዞብኛል ምናምን አለን። የምርህ ነው? አዎ አዎ። ከዛ ጎካን ወዲያው መጣና ከኤራይ ጋር ትንሽ ተደባደቡና ሽጉጡን ተቀብሎ እና ያው ልጁ ጉብዝናውን በሚገባ አሳይቷል። ህይወቱን አደጋ ውስጥ ከቶ ነበር። አዎ ጎካን። ይገርማል። ይሄን ማመን አልችልም። ትልቅ ድራማ ነው የተፈጠረው። አንተ ግን ምን አይነት ሰው ነህ? ምን አይነት ሰው ነኝ? ምን አይነት ሰው እንደሆንኩ አታውቂም እንዴ? በጣም ይገርማል። ህሊና እንደሌለኝ አታውቂም እንዴ? ቆይ ለምን? ልክ ስለኔ አዲስ ነገር እንደሰማሽ ነው ይሆንሻለሽ። መገረምሽ አልገባኝም። ኤውልሽ እንዳሰብኩት ባድርግ በጣም ጥሩ ነገር ነበር፣ ግን ደግሞ ችግር በሬን ሲያንኳኳ ልክ እንዳላየሁኝ ከዛ መደበቅ አልችልም። እኔ እንደዛ ማድረግ አልችልም። ኤራይ እኮ ጓደኛህ ነው። አዎ ኤራይ ጓደኛዬ ነው፣ ግን ጓደኛ እርስ በርሱ እንደዚህ አይወጋጋም። ጓደኛ እርስ በርሱ አይከዳዳም። እንደዛ ላረገ ሰው እንደውም ይሄ ሲያንሰው ነው። እና ስላልተኮስክበት ይቆጨሃል? አዎ አዎ ይቆጨኛል። ባለመተኮሴ በጣም ይቆጨኛል። አሁንም እየቆጨኝ ነው። አኩን ከጀርባዬ ባይመጣ ኖሮ አሁን ይሄኔ ሆስፒታል ገብቶ ታሪኩ ሌላ ይሆን ነበር። አይደለም እንዴ? ለካስ ምንም አላውቅም። በጣም እያስፈራኝ ነው። ፍሪ። በጣም ጥሩ ፍሪ። ጥሩ ነው። እንኳንም ፈራሽ ናዝ። ናዝ ናዝ ምን ተፈጠረ? ናዝ ናዝ እባክሽ ጠብቂኝ። በቃ መሄድ ነው የምፈልገው። እሺ ቦርሳዬን ይዤ ልምጣና አብረን እንሄዳለን። ታትምጪ። ይሄ ሰውዬ ከጠዋት ጀምሮ ሲበጠብጥ ነው የዋለው። አውቃለሁ። ከመምጣቴ ጋር ምን ያገናኘዋል ታዲያ? ያሙር አንቺ ከአኩን ጎን ሁኚ፣ እኔ ግን መሄድ እፈልጋለሁ። እናም ብቻዬን ነው መሆን የምፈልገው። እባክሽ አዲስ ነገር ካለ ደውለሽ ከሰው
ساو يسكي تدش ترغاغا بفتر على مرغاغات موكر بچا انتوني بقى زور بالي بقى تو مجمره ترغاغا انا تو حالو بچا انت هونا لكن قوي عندي انا لا كفلون الله ان انت ازي اورو شي اشو دي ايو لي يوران يالنو سلا ايراي نو زاري نازن يوداتال نغه دمولي لا سيتي يوركو اي سمعني اند رغر لنغره داغمنيا يزان كاري ليسم اندا تنسابني شي بزي ساعه يتنفسه نو يا داغمو ايغباو اون زور بلين اشي تو حالو وندمي وندمي جن بفطر املاك باك ترغاغا سما سوي لمندن نو مرغاغاو ماننت هي ادلم اكو ها انا لا يلين ابدر لهو ندي لمندن نو مرغاغاو ها دمو يهولو يتفطرو بانت مكنيات نو انديت نو ني طفاتو كلاتشينم ازي سبسبكن ايهو مچرشاو اندزي هونا تو وندمي يمر يميربش هي نو كالو ديلتشين توات بقى استولن جوندمي كالو ديلتشين انين مايت هايتطبق باتم انا انين ستاين يمتفرا كهونه بقى انين ستاين يونه شيطان سو كهونه متايات مانن مالاس كدراتم كاني زور مالت تشلالچ منالبات ما ادرغال تشلم يونال አላውቅም በቃ ምናልባት ከኔ ተሻለ ለምድ ያለው ሰው መጥቶ እንድታወራ ሊያደርጋት ይችላል እኔ ማውራበት መንገድ ምናልባት አልወድድችሁም ይሆናል ያዘንኩለት አልመሰላትም ይሆን እንዴ አንዴ ላውራ አዎ እሺ እንድትጨርሽ እየጠበኩ ስለነበር ነው አአ አረ ለውጥ አሁን አንድ ነቀፋ ልሰጥ ነው ግን ላጣጥል ፈልጌ አይደለም ወይም እንዲከፋሽ ፈልጌም አይደለም የምር ላናድድሽም ፈልጌ አይደለም እኔ እንጃ ከመንቀፈ በፊት አስቀድመህ ስትጠይቅ የመጀመሪያ ጊዜ ነው አይ አሁን ይገረፈደብ አይደለም በጣም ወድጄዋለሁ እሺ እንግዲያው አንድ ነገር እንገር አሁን ያቺን ሴት ማሳመን ችግር ሊሆን አይችልም ይኸውልሽ ማድረግ እንችላለን ብለን እናስብ ነገሩ እንደዛ ነው ግን በነገራችን ላይ ሌላ ነገር ማስተካከል እንችላለን ጀናኑዴ ስሚኝ ምንድነው በእንደዚህ አይነት ሁኔታ ውስጥ ሁልጊዜ እንዴት ላስረዳሽ ራስሽን ስተት የሚሰራ ሰው አድርገሽ ማየት ማቆም አለብሽ ጭራሽ እንደዛ ታስቢ ገባሽ አይደል ነገሮችን በሌላ መንገድ ማየት መጀመር አለብሽ እንደዛ ነው ምናልባት እቺ ሴት የሆነ ነገር ልትነግርሽ ትችላለች ምናልባት ሚስጥር ሊኖራት ይችላል አላውቅም አላ አይደል ማለቴ ምናልባት የፈለገ ነገር ብታርጊ መቼም ብትቀርፊ ማትችው ችግር ሊኖር ይችላል የምልሽ ገብቶሻል ይሄ ነገር ካንቺ ጋር እንደማይገናኝ መረዳት መቻል አለብሽ ስለዚህ እንዳንተ ሌሎችን እንደውቅስ የነገርከኝ ነው አሁን እንደዛ አድርጋለሁ በፈጠረሽ አምላክ አባባል ግን እንደዛ ነው የሚመስለው አላደርግም ግን ስለሱ በኋላ ማውራት እንችላለን እሱን ይያደረክ ነው ግን ይሁን በቃ ስለኔ ጉዳይ አይደለም አሁን ስለኔ አይደለም ወሬው ስለሱ በኋላ ማውራት እንችላለን አንቺ ይሄን ይላል እሺ ስሜቴ መሆን አይጠበቅብሽ አሁን ፊት ለፊት ያለው ጉዳይ ላይ ነው ማተኮር ያለብሽ ነገሮችን ወጣ ብለሽ ማየት መጀመር አለብሽ አመለካከትሽን ቀይሪ ሁልጊዜ ነገሮችን በተለየ መንገድ ማየት አለብሽ ጀናን በጣም ግልጽ እኮ ነው ፋቲ ራሱን እንዳጠፋ ያተረፍኩ ሰሆነ አሁን ግን ምን ይያልከ ነው ያለው አው ግን ባክሽ ስለራሴ እንደውራ ታድርጊ ያልኩሽን ብቻ አድርጊና ሰላምሽን አግኚ ቆይ እስኪ ንገሪ ለምንድነው በማይሆን ነገር ራስሽን የምታስጨንቂ ስለዚህ ፋቲ ነፍሰ ገዳይ አይደለም ብለህ ነው የምታስበው በጭራሽ ገና ከመጀመሪያ ቀን ጀምሮ ነፍሰ ገዳይ አይደለም ብዬ ነው አረ ተው ባክህ በፈጣሪ አውነት ነው ማኝ አውቀ ነበር ይኸውልሽ ሙሉ ለሙሉ አለጋ እንደሆነ እርግጠኛ ነበርኩ ፋቲ ምንም ነገር ሊያድርግ ይችላል ምንም ሊያድርግ ይችላል ግን ነፍስ የማጥፋት አቅም እንኳን በፍጹም የለውም አንይ ስሜታ ያቱኝ ይያልከኝ ተደግረኛለ ግን በተቃራኒው ያደረክ ያለውን ነገር ስታስበው ለፋት ትንሽ የምታዝን ተመስላለህ ለታድነው ትፈልጋለህ እስኪ ሁሉንም በግልጽ ንገረኝ ለምን እንደዛ አልሽ ያስታውቅባህላ ደግሞ ባኩን ጉዳይም ስሜታ የሆነ ነበር በህይወት ትልቁ ሳኔ ስሜታ የሆነ ነው የምትወስነው አሁን እሱን አስተውላል ብቻ ግን አንተም በጣም ስሜታዊ ሰው ነህ አረ ታንቺ ደግሞ ነው አይደለም አይደለም ምን ነው ምን ያየ ነው ምንድነው? እዚህ ጋር አይስክሬም መሸጫ ሱቅ አንብር እንዴ? አያ መታት አለፈው እኮ። ይሄን መኪናው ከጠፋ ራሱ ቆይ። ለምን ይጠፋል? ሲኒማውንም እዚህ ጋር አለ። ለምን አይስክሬም ቤቱ ሊኖር አይችልም? ለምን ጠፋ? ተዛልሽም ያኔ እዚህ ጋር አይስክሬም ገዝተን ወደ ሲኒማ እንገባ ነበር። እስቲኝ። በጉዳይ አዝናል እንዴ? አዎ አዝኛለሁ። አይስክሬማችንን መብላት ነበረብን። ሲኒማ ቤቱ እስካሁን ድረስ ውበቱ አለ። ይኸውልሽ ጀናን ሁሉም ነገር እንደ በፊታችን ውብ እንዲሆን ነው መፈልገው። አንድ ነገር ልንገር? እንደውም አሁን ከመጀመሪያ ቀናችን የበለጠ በጣም ደስ ይላል። እነትሽ ነው? ያለ ጥርጥር። አሁን ትንሽ ተረጋጋ። አንተን እያየሁ ነበር። አናዳኛል በጣም ተናድጄብሃለሁ። ለምን? ያኔ በያምር ጉዳይ በጣም ስበሽቅ ነበር ምንም አልተዋጠልኝም ነበር ለሷ ብለ እንደምትቀየር ነግራይ ነበር
የነገርከኝ ነገር ልክ ነበር አቁ ማነቴን እየነገርኩ አልነበረም እየነገርኩ የነበረው ማን እንደመሆን ነው ሁሉም ነገር ትዝ ይለኛል ቃልህን ጠብቃለሁ እንደሜ እሷን ተከትለህ ሄዳል ለዛ መንገድ ጀምረ ታግዳል ሁሉም ነገር በመስመር ላይ ነው የምታፈቅራት ሴት አብራን ያለችው ደስተኛ ነህ አንተ እንግዲህ ተመልከተኝ እስኪ አንተ መቆም ያቃተ መስሎኝ ነበር ግን ለካስ ራሴ ነኝ ያቃተኝ አንተ ባትመጣመሩ ምን ይፈጠር ነበር ምንም ነገር አይፈጠርም ነበር ባትመጣመጥፎ ነገር ምንም አይፈጠርም ነበር በርግጠኝነት ታቆም ነበር ወንድሜ ምንም አታደርግም ነበር ትልቅ ስህተት ሰራ ነበር በጣም ከባድና ትልቅ ስህተት ሰራ ነበር ለጁን ገለው ነበር አቁም የሰይጣን ጆሮ ይደፈን እባክህ እንደዛ አትበል ወንድሜ አንተ በምንም ታመር እንደዛ አታደርግም ነበር እሺ ግን ደግሞ አሁን ላይ ባልተፈጠረ ነገር ሊፈጠር ይችላል ነበርኮ ብለህ ራስን አታስጨንቅ እኔ ምለህ ወንድምህን አናገርከው እንዴ አወራችሁ ታውቃለህ ስላንተ በጣም ተሳስቼ ነበር በፊትኮ እንደዚህ አይነት ስህተት አልሰራም ነበር አሁን ላይ ግን ምን እንደነከኝ አላውቅም አቁም እባክህ በሱ ነገር አሁንም ድረስ ግራ ተጋብቻለሁ የጎካን ጉዳይ አሁንም ምን እንደሆነ አልገባኝም እኔን ምን እንደሚያስፈራኝ ታውቃለህ አቁም ውስጤን የሆነ ባዶነት ይሰማኛል በጣም ጨለማ የሆነ ነገር አለ አንዳንድ ይጋፈጠዋለሁ ግን ላስቆመው አልችልም በእኔና በአንተ መሀል ያለው ልዩነት ይሄ ነው ወንድሜ አንተ ጋር እሱ ነገር የለም ተው እንደሱ አትበል እባክህ በየቀኑ እንዴት እንደምትሰቃይ ታውቃለህ እሱን ችላ ለማለት እሱን ለማስወገድ ምን ያህል እንደምለፋ ታውቃለህ ትንሽ ይሄ ነገር ሳገኝ እንደ እሳት ነዳለሁ ታውቃለህ ራሴን ከመበታተን ከመጎዳት ለማስቆም እየሞከርኩ ነው ግን ደግሞ ለሁሉም ነገር ምክንያት አለ እንዴት ብለህ ነው የምትሞክረው ህልም በማየት ወንድሜ በዛ ነው የምኖረው ስለ ያሙር አስባለሁ ከያሙር ጋር ስለሚኖረን የወደፊት ህይወት አስባለሁ በነገራችን ላይ ስለ ቤተሰብ አልማለሁ ቤተሰብ መመስረት ምን እያልክ ነው አንተ ልጅ ወንድሜ የሰው ልጆች እንዴት ላስረዳ ሁላችንም እዚህ ህይወታችን ውስጥ የምንስለው ስዕል አለ እኔ እዛ ላይ ቀለም ለማድረግ ሞክራለሁ በየቀኑ ከንቅልፌ ስነሳ መጀመሪያ የማስበው ስለ ያሙር ካራ ነው ከዛ እዛ ላይ ቀለም አድርግበታለሁ ለምን ትስቃለህ አትሳቅ ይሄ ዓለም ላይ ያለው ነት ነው እኛ ሁላችንም ነጭና ጥቁር ነን ስማ ደስታን እየሳልክ ነው እንደምትኖረው መናገርህን ቀጥላ ታቁም ባካል ነግራ ትቀልድብኛለህ ትቀልዳለህ ተው ባክ አሁን ልቀልድክብኝ ያለው አሁን ባትቀልድ ራሱ አንድ ቀን አንስተ መተረማሽ ሆፍ አይቀርም ስለዚህ ተው በል ንገረኝ ኢስታንቡል ስንመለስ ነገሮችን በመስመር እናድርጋቸዋለን ወደዚህ ቦታ በጣም ብዙ ጊዜ እንመጣለን አቃቤ ህጉ ወይዘሮ ጀናን ጋር ድጋሚ ይመለሳል ድጋሚ ይጋባሉ እዚህ እንዲሰራ ይደረጋል ሁሉም ነገር ይስተካከላል እኔና ያሙር ለሴ ልጆች እንወልዳለን ያኔ እኔ ያሙር የህግ ቢሮን ትከፍታለች እኛም የመጨረሻ በጋ ሚል ሌላ ጭፈራ ቤት እንከፍታለን ምክንያቱም እሷ ስራ ስለሚበዛባት እኔ ልጆች ጠብቃለሁ ከዛ በፍቅርና በሰላም እየተዋደድን እንኖራለን ከዚህ በላይ ልቀጥልልህ የሰማው ሆይ በቃ የኔ ዋና ህልም ይሄ ነው ይሄ ብቻ ነው ምን ነው ምን ሆነብህ አልወደድከውም እንዴ ምንድነው የዛሬ 10 አመት የልጆች መወግዚትም ተሆናለህ ማለት ነው እንደምትቀልድብኝ አውቄው ነበር ግን እኮ አልቀልድብህም ብለህ ነበር አይደል እንዴ ወንድሜ ጥያቄ እኮ ነው የጠየቅኩ ተው ባክ እንደው ምን ሊና ነገር ተውኩት በቃ ጥያቄ ጠየቅኩ እንጂ አልቀልድኩ ለምን ነው የምጠይቀኝ በ10 አመት ውስጥ ልጅ ተጠብቃለህ ያልኩ መወግዚት አልከኝ እኮ እሺ አሁን ልጅ ተጠብቃለሁ አደርገዋለሁ ልጆችን በሚገባ ተጠብቃለሁ በሚገባ ያለ ጥርጥር ልጆችን ከባከባቸዋለሁ ሶነር እሺ ሲያለቅሱ ማየም ማይ ይያሉ አያለቅሱ አባዬ አባዬ ይያሉ ያለቅሱ አረጋቸው ወንድ ልጅ ሊሆን ይችላል ወንድ ልጅ አረ ወንድ ልጅ አይሆንም ወንድ መውለድ አልፈልግም አይ ወንድ ልጅ አልፈልግም አምላኬ ይቅር በለኝ ግን ወንድ ልጅ አልፈልግም ወንድ ልጅ ዞር ማለት አለበት ተው እንጂ ወንዱ አንተን ይያየ በእርግስ በጭራሽ አልችልም ያ ችግር ይሆንብኛል ሁለት ሴ ልጆች ወልድ በቂ ነው ይበቃኛል ስማ ይሄን በንጹህ ልቤ ነው ነገርኩ ስለዚህ ስለ ህልሜ ለማን እንዳትነግርብኝ ከተናገርህ በቁም ይያልን ይማቃጥለ
አታስብ ለማንም አልናገርም ደስ የሚል ህልም ነው አመሰግናለሁ እንግዲህ እዛ ህልም ውስጥ እኔ መኖርና ለመኖርን አላውቅም ግን ደግሞ ጥሩ ህልም ነው ተመልሰው ወደ ጨለማው ገባ አይደል ምን ነክቶ አለ ወንድም ምን እንደነከኝ እኔ ማላውቀው አላውቅም ሲጀምር እስከ 10 መድረስ እኖራለሁ ብለ ነው ስለ ነገ ማን ያውቃል ብለ ነው ከፈጣሪ በቀር ፈጣሪ ድረስ ምንም አለም ያላውቅም ስለምንም ነገር አለም ያላውቅም አለማ አለም ወንድም የመጀመሪያ ማለም አለበት ከዛ እሱን ተከትለት ይሄዳል ለማሳካት ያለም ከሆነ ነገር እንዴት ተከትለላት ይርት ይችላል ከዚህ በፊት እሱን አድርገው ነበር ሞክሬስ ተሰርቻለሁ ልክ አይደለም አንድ ነገር በኃይል መፈለግ አለበት የምትፈልገው ነገር ማስተዋል አለበት ያለ በለዚያ ጮክ ብለ ለማውራት ታፍራለ ለምን ከህልም ወደ እውነት አንይደም የመጀመሪያ ቀጠሮህም በእኔ ምክንያት ልታረፍ ነው ደና ነ ሄድ በቃ ወንድምስ አዛልም ውስጥ ወንድም ሄቱ ጋር ነው ያለው ሁሉንም ነገር በደንብ አውርቼ ያል ነበር ግን ዋና ነገሩን ሳልነግር ረሳሁት የማለም ህግም መሰለ የሆነ ሰው ዛህልም ውስጥ መኖር የማይገባው ከሆነ ህልም ውስጥ መግባትም የለበትም እንዳትረሳው አቶ ቦራ አሁን ልጅ ከመርከቡ እየወጣ ነው ያለው ወደ ቤት ከሄደ ማድረግ ያለብን ታውቃለህ በሚገባ ልጅ አባዬ ምን ተፈጠረ ነው ነይ ልኝ ወደዚህ ነይ ምን ተፈጠረ በጣም ነው ያዘንኩት በቃ ውዴ በቃ ንግባና ቡና ላፍላልሽ ነይ በቃ ታክሽ ነይ ግቢ ቀስ በይ እየመሸብን ነው ያሙር መፍጠን አለብን ከፈለክሽ ብንሄድ እንደርሳለን ግድ አይደለም ለትንሽ ጊዜ እዚህ እንቆይ በጣም ነው ደስ የሚለው ያዘጋጀውልሽን ሰርፕራይዝ ለማየት አልጓጓሽ ጓጉቻለሁ ግን እዚህ መቆየት ነው የምፈልገው እባክህ ትንሽ እንቆይ ስለዚህ ሰርፕራይዝ ምን እንደሆነ ልንገርሽ? ንገረኝ። የበረንዳ ላይ ሲኒማ የምትወጂውን ፊልም እናያለን። ከዛ ቫኒላ አይስክሪም እንበላለን። የምርህን ነው እንዴ? እሺ በቃ ና እንሂድ። አሁን ነው እንሂድ። አፍጥነው እንሂድ። ተነስ እንፍጠን። ግን እንደዚህ ካደረክ መነሳት አልችልም ከዚህ ቦታ መንቀሳቀስ አልችልም ወይም ትንሽ እንቆይ ትንሽ ብቻ ትንሽ እሺ በይ ተኝ በቃ አይ እንቅልፌ እንኳን መጥቶ አይደለም ትንሽ ብቻ እዚህ እንቆይ ትንሽ እንቆይ ትንሽ ብቻ እሺ እሺ ግን ደግሞ በጣም አርፍደናል
ስለዚህ በቃ ተነስና ሆኖ ነው እንዴ? ነይ። እሺ። ነይ ንጭ። ነይ ነይ ተነሽ። ነይ ተነሽ። ስማኝማ ይሄን ክፍል በጣም እንደምወደው ታውቃለህ አይደል? እንዴ ከልብሽ ነው? ስለዚህ ምን ችግር አለው? ሁልጊዜ ወደዚህ እንመጣለና። አረ? አዎ በይ ነይ ተነሽ። እሺ በቃ። አንቺ ወረጂ ነይ ቦርሳሽን አመጣለሁ። አቶ አኩን በስልክ ነው ያወራነው። ዛሬ ሙሉ ሲኒማ ቤቱን ይዞታል። አኩን ጎካል ታሽክ። አዎ አንተ ነህ እንዴ? አኩን ያምሮ የምትወደው ፊልም ነው። ጥሩ አጋጣሚ ነው። አሁን እኔ አኩን ጎካል ታሽክ ነኝ። ቆይ ቆይ አንዴ ጀና እንኳን ደህና መጣ። አዳራሹን በፈለከው መንገድ አዘጋጅተናል። ንገሩኝ እስኪ ምን አዘጋጃችሁ? ያው በጣም ደስ የሚል ድባብ መፍጠር የምትችል ሰው ነህ አቶ አኩን። ሁሉም ነገር እንደምትፈልገው ነው የሆነው። ፊልም አብራችሁ ታያላችሁ። ካልተሳሳትኩ ፍቅረኛ አለች መሰለኝ፣ ወይዘሪት ያሙር አይደል? ወይዘሪት ያሙር። እስኪ አዘጋጃችሁትን ነገር እኔ በጣም ጓጉቻለሁ። ይቻላል፣ እባካችሁ ወደ ውስጥ ግቡ። እኛ ከገባን በኋላ ሁለት ወጣት ልጆች ከመጡ እንዳታስገባቸው። እሺ፣ ይቻላል፣ እባካችሁ ቅደሙ። እሺ እሺ፣ እናመሰግናለን። አረ መግባት የለብንም፣ ይሄ ልክ አይደለም ሰሊም። ምን ይሄ እንግባ እንጂ እንግባ። እስቲ ገብተን ንቀ ሰሊም ግን በጣም ቆንጆ። ይሄ ምንድነው? እስኪ በፈጠረሽ አምላክ ሊያሳብዱኝ እኮ ነው። ይሄን ሁሉ ነገር ማድረግ እስቲ አሁን ይሄ ምን ይባላል? እዚህ ምንጣፍ ላይ ከልጄ ጋር አንድ ፎጣ ለብሰው እጅ ለእጅ ተያይዘው ሊቀመጡ ነበር። አሁንስ ማበዴ ነው። ይሄ ልጅ አቃጥሎ ሊደፋኝ ነው። ይሄ ደግሞ ምን የሚሉት ነው? ይሄ ምንድነው? በጣም የሚገርምና ባለጌ ሆነ ልጅ ነው። ምን ያደረክ ነው? እየሆኑ ያሉትን ነገር በደንብ አውቀዋለሁ። አዎ እኔ በደንብ ታውቆኛል። ልደቱ ላይም የሆነ እንግዳ የሆነ ነገር ሲያደርጉ ነበር። እንዳትገናኙ ብያቸዋል ነበር እንዴ? ድጋሚ እየተገናኙ ነው ማለት ነው? የኔን ቃል ተላልፈው እየተገናኙ ነው ማለት ነው? የኔን ቃል አጥፈው በእኔ ቃል ተረማምደው እየተገናኙ ነው ማለት ነው? ጀና፣ ይህ ነገር በጣም ያስጨንቃል። እየተገናኙ ነው ማለት ነው? በቃ እየተገናኙ ይገርማል። በጣም ጥሩ ነው። ይህንን አንቺም ታውቂያለሽ። ሙሉ ዓለም ይህን ነገር አወቀ፣ እኔ ግን ምንም አላውቅም። ጭራሽ አሁን በዚህ መልኩ ነው የምሰማው። ምን አይነት ጉድ ውስጥ ነው የገባሁት? ለእኔም አኩን ጠዋት ላይ ነው የነገረኝ። በጣም እየፈራ ነበር፣ ፍቃዴን ጠየቀኝ። እውነቴን ነው የምልሽ፣ እሱን ስሜት ገና አላየሁም። እንዴት አድርጌ እንደምጨቁነው አሳይሻለሁ። ቆይ ታያለሽ፣ አሳይሻለሁ። ተው፣ ምንም ነገር አታድርግ። ለአንተም ሊነግር ፈልጎ ነበር፣ ግን ያሙር ናት ያስቆመችው። ከአቃቢ ጉ ጀርባ እየሄድኩ ነው ብሎ በጣም ተጨንቆ ነበረ። እንደውም እንደዛ ብሎ ነበር ፍቃዱን የጠየቀኝ። ከዛ አንቺን ፈቅርሽለት? አዎ ፈቅርኩለት፣ ፈቅጄለታለሁ። እንደውም ሰሊም ይህንን ነገር መስማት የለበትም ብየዋለሁ። እስኪ ቆይ ንገሪኝ ጀናን፣ አሁን ይህን ልጅ ምንድን ነው የማደርገው? እሺ ምን ልታደርግ ነው? አኩንን ወደ ኢስታንቡል ልታባረረው ነው? በትክክል ጀናን፣ አስፈላጊ ከሆነ አድርጌ አሳይሻለሁ። እሱን አደረክ እንበል። ቆይ ያሙርንስ ምን ልታደርጋት ነው? እሷንም አስፈላጊ ከሆነ ልካታለሁ። በፈጠረ አምላክ ሰሊም፣ የማይሆን ነገር አትበል። በቃ በቃ ልጆቹን አታስጨንቃቸው፣ ተዋቸው። በጣም ነው የሚዋደዱት። እነሱ ማሰቃየትን አቁም በቃ። ቆይ ለምንድን ነው እንደዚህ የምትሆነው? ቆይ ግን አላማክ ምንድን ነው? ደግሞ ተደብቀው የሚያደርጉት ከሆነ ነገሮች ይባባሳሉ። ስለዚህ በቃ ተዋቸው። ጀናን ውዴ፣ ያሙር እኮ ልጄ ናት። ይህን ነገር እንዴት አትረጂ? የእኔም ልጅ እኮ ናት። እንግዲያውስ በቃ ለእሷ የሚመጥን ደህና ሰው ፈልገሽ አምጪላት። ያው እንግዲህ በቃ ይህ ልጅ አግኝተዋለች፣ ያንን ደግሞ እኛ መቀየር አንችልም። በዛ ላይ ደግሞ አስበው እስቲ፣ ያሙር የምታመጣውን ሰው ማንም ይሁን ማንም ልንወደው አንችልም። አዎ አንችልም። አዎ ያሙር እኮ የእኔ ትንሽዬ ልጅ ናት። አሁንም ሕፃን ሆና ነው የምትታየው። ያሙር ማድረግ ያለባትን ነገር ጠንቅቃ ታውቃለች።
ሁሉንም ነገር ታስተውላለች። ደግሞ በመንም ታመር ልትተዋችልም በታመራቱም ነው እንት አዎ ተተው እና ልጅን ተከተላል ትርትሻለች ለተ በመቱ አዎ በደንብ ተከተለዋለች። ኡፍ አምላኬ ሆይ እባክህ ትግስት ውስጥ ጀናንዬ አንቺ ቆይ ይሄ ነገር አይታይሽም? በርግጠኝነት ልጄን ያስከፋታል። አመኚ ልቦን በጣም ነው የሚሰብረው። ያንን ማየት አልችልም። ፍቅር ምንም ማድረግ አይቻለም። ሁላችንም ያደግነው በተሰበረ ልብ ነው። ምንም ማድረግ አንችልም። ደግሞ አኩን ያሙሩን እንዴት እንደሚያስብላት በሚገባ አስተውያቸዋለሁ። አንተ እንደምታየኝ ነው ማየት። እውነቴን ነው በደንብ አስተውያለሁ። አባክሽን አባክሽን ጀና አባክሽን ተይ በቃ ይሄንን መስማት አልፈልግም። አባክሽን ቆይ ግላ አኩን መጀመሪያ ስንገናኝ ያደረከውን ነገር ነግረከዋል? አባክሽንም ባለጌታዬ አታንሽብኝ። ሁለታችሁም በጣም የምታስቁ ናችሁ። አንተ መምሰል ይፈልጋል። በቃ ጀና አባክሽን ተይ አባክሽን ዝም በይ። ለራሴ ይሄን ሁሉ ነገር ካይምሮይ ማስወጣት አልቻልኩም። ሳይው ራሱ ሊያሳብደኝ ነው የሚደርሰው። አሁን ግን እዚህ ጋር አንዳንድ አዳዲስ ነገር ጨምሯል። እንዴታ ገንዘብ አለው አይደል እንዴ? ይሄንን የሚያምር ነገር አዘጋጅቷል። የኛስ የመጀመሪያ ቀን ምን ያህል ጽንደ ነበር ታስተውሻለሽ? ንገርኛ ታስተውሽም ጀና? እንደዛ አትበል። ይሄም ያው ነው እኮ። አረ አባክሽንን እንሳልሽ ከልጅ ጎን ለጎን መሳል ምን ያህል ከባድ እንደሆነ አታውቂም እንዴ? ስለዚህ አባክሽን ተይኝ። ታው አታስበው ፍቅር። አሁን እሱ ማድረግ የለብም። ና በቃ አሁን ከዚህ እንሂድ። ውጭ ያሉትን ሰዎች እናናግራቸው። የልጆቹን ጊዜ አንሻማ እሺ? እባክህ እኔ በጉጉት እየጠበቁ ነው። በዛ ላይ ስለ ራሳችን ማሰብ አለብን። ከመሄዳችን በፊት ይህንን አይስክሬም እንብላ። አይስክሬማችንን መብላት እንችላለን። ምን ታስባለህ?